አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር ሰላም ነው? አላህ በያላችሁበት ይጠብቃችሁ፣ ያስደስታችሁ፣ ከዚህ ከኮሮና በሽታ ይጠብቃችሁ እያልኩኝ ዛሬ በጣም ደስ ስላለኝ የደስታዬ ተካፋይ እንድትሆኑና ትንሽ ደግሞ ማመሰግነውንም ትንሽዬ ለመተንፈስ ወይንም ደግሞ ከእናንተ ጋር ለማውራት እፈልጋለሁ። በዚሁም ደግሞ ማመሰግናቸውን ሰዎችም እዚሁ በምችለው በራሴ መስኮት ነው ምላት በራሴ ቻናል ለማስተላለፍ እፈልጋለሁ። እንኳን ደስ ያላችሁ። በመጀመሪያ 100,000 ሰብስክራይበር አይሆን አግኝቼ አዋርዱ ለኔ መጥቷል ማለት ነው። አልሐምዱሊላህ ረብል ዓለሚን። በመጀመሪያ ማመሰግነው እንግዲህ አላህን ነው። ጤና ሰጥቶኝ እስከ ዛሬ ድረስ 20 ምናምን አመት በጤና ስላኖረኝ አልሐምዱሊላህ። ጤና ማለት ቀላል አይደለም። ለታመሙት ደግሞ አላህ አፊያቸውን ይስጣቸው። ለተቸገሩት ልጅ ያጣ፣ ትዳር ያጣ፣ ከትዳሩ ያልተስማማ፣ የተለያዩ የሆነ ችግር አለ። ማንኛውም ሰው ችግር ይገጥመዋል፣ ሁሉም ሰው እስከሆነ ድረስ። በመጠኑ ግን ይለያያል የችግር መጠንና ሁሉም ሰው በተቸገረው አይነት አንድ ያላህ ፈረጃውን ይላክለት። እሱ ነው ቻይ። የሚያስቸግረንም ለፈተና ነው፣ የሚሰጠንና የሚያስደስተንም ለፈተና ነው። እቺ ዱንያ ፈተና ነች እና ሁሉንም ያስደስት ያስደስታችሁ። ላለው አላህን ካመሰገንኩ በኋላ ደግሞ ያው ለዚህ ላበቃችኝ ጠንካራ እንደሆነና ጎበዝ እንደሆን አላህን እንድፈራ በትልቁም በትንሹም ነገር እሱ እንደሚያይሽ እወቂ ብላ ሁሌ የምትመክረኝ ሁሌ የማረሳው ነገር ደግሞ እስከ ዛሬ ጥንካሬ ሆነኝ። ማታ ላይ ሱብሂ ሰላት ድሮ እናቴ ጋር ሆኜ ስተኛ ሁሌ የማረሳው ነገር ምን መሰላችሁ? ያው ቤት ሆናችሁ ትንሽ ሆናችሁ ትተኛላችሁና አይተኛም እኮ ትለኛለች። ገና ረዥም የምንተኛው አለ፣ ወላሂ ነው የምላችሁ። እሱን ነገር አረሳውምና ገና ይተኛል። ገና ቀብር ገብተን እኮ ማንገለባበጥበት ትንሿ ቤት ረዥም ጊዜ እንተኛለን። ይሄ የምንተኛበት ጊዜ አይደለም ብላኝ እናቴ ሁሌ ለይል ትሰግዳለች እና ታነሳኛለች። እሱ ነገር ሁሌ በቃ ስተኛም ፈጅር ሰላት ሲያልፈኝ ሁሌ ያ ነገር ነው ትዝ የሚለኝ እና ለካ ይተኛል፣ ረዥም ጊዜ ይተኛል። እቺ ዓለም የመስሪያ ነች ትለኛለች እናቴ ብዙ ነገር። ይሄ ጥቂቱ ነው እንጂ ምን ብላ እንደምትመክረኝ ጥንካሬ እንዴት እንደምትሰጠኝ ለሰዎች መልካም እንዳስብ ክፉ ሲያስቡልኝ ደግሞ ጥሩ የሚያስቡልሽ በጣም ብዙ ስላሉ ለትንሹ ቦታ ትስጪ ብላ እናትም አባትም ሆና ላሳደገችኝ እናቴ አላህ ጀዛሽን ይክፈለው። ጥሩ ሰርተሻል፣ መመስገን ያለብሽ የጀነትን ጸጋ መቅመስ አለብሽ ብሎ አላህ የሚያስደስታት ያድርጋት እያልኩኝ ለዚህ ውጤት ለሁሉም ነገር ውጤት ትዳሬን ቆንጆ አድርጌ እንዲይዝ ሰብር እንዲኖረኝ ላደረገችኝ እናቴ ከልብ አመሰግናለሁ። በመቀጠል ደግሞ ውዱ ባለቤቴን ቪዲዮ ስሰራ የተለያዩ ነገሮች ስሰራ ጎበዝ ነሽ፣ ኧረ አልተበላሽም፣ ጠንካራ ነሽ፣ ልጆቹ ሲያለቅሱብኝ እየሰራች ነው ብሎ እቤት ውስጥ ካለና ስራ ላይ ካልኖረ ለሚይዝልኝ ለሚሰብርልኝ ሰብር ለሚሰጠኝ ወይንም ደግሞ ለሚያከብረኝ የምትሰሩትን ነገር ትንሽ ሆነ ትልቅ ጎበዝ ነሽ ፈልገሻል ብሎ ሀላል ከሆነ ያ ነገር አላህን የማያስቆጣ ከሆነ የሚረዳችሁ ባል ማለት ከዛ የበለጠ የሚያስፈልግ ነገር ይኖራል ብዬ አላስብም። ምንም ሀብት ወይንም ደግሞ የተደራረበ ዱንያ አይደለም የምንፈልገው እኔ በበኩሌ ማለት ነው። ሰላም፣ ጤና በቃ ቤት ውስጥ የሆነ ትንሽዬ ነገር ኖሯችሁ የምትስቁ የምትደሰቱ ከሆነ ህይወት ማለት እሱ ነች። በጣም በሚሊየን የሚቆጠረ ብር ያላቸው ሰዎች ወይ ሰላም የላቸውም ቤት ውስጥ፣ ፍቅር ያንሳቸው ይሆናል፣ የውስጥ ደስታ ላይኖራቸው ይችላል። እና ትንሽ ነገር ሰርተን የምንደሰት ለእናንተም መልካሙን ነገር ተመኘውላችሁ። ከባለቤቴ ከእናቴ ከአላህ ቀጥሎ እነሱን አመሰገንኩኝ። ከዛ በኋላ ደግሞ ተመልካቾቼ ከልቤ በያላችሁበት ይሄንን ብሄር ይሄንን እምነት ይሄንን ምን ሳልል ሁላችሁንም አላህ ይጠብቃችሁ፣ የምትፈልጉትን ይስጣችሁ። ጠንክሩ። ሁሉ ነገር አላፊ ነች። ምቾትም ችግርም ሁሉም አላፊ ነው። ትንሽ አመት ነው የምንኖረው። ትልቁን አለም ግን ትልቁን ጊዜ ግን እቺን ዱንያ ትተን እንሄዳለን። እሱ ማንኛውም እምነት ማንኛውም ብሄር ያምናል እቺን ዱንያ ለቀን እንደምንሄድና ለትንሿ ነገር እሱ የጻፈው ነው የሚሆነውና አትጨናነቁ፣ ዝም ብላችሁም አትተኙ። ሞክሩ የምትሰሩትን ነገር ግን ኦቨር ተጨንቃችሁ ራሳችሁን አትጉዱላችኋለሁ። እንግዲህ
የሰብር ውጤት ነው። ትንሽም ተመልካች ሳገኝ ትልቅም ሳገኝ ሲሰድውኝም ሲያሞግሱኝም ይሁን በቃ ያመንኩበት ነገር ነው ያስደስተኛል። እሰራለሁ ብዬ ሰርቼ ለዚህ ደርሻለሁ። እንኳን ደስ ያላችሁ እናንተም የእናንተም ውጤት ነው። እውነት ለመናገር ማንም ሰው ባያይ ማንም ሰው ሰብስክራይበር ባላገኝ ሰብስክራይብ ባያደርጉኝ ይሄ ሁላ ይመጣል ብዬ አላሰበም። እንኳን ደስ ያለሽ፣ በርቺ። እዚህ መድረስ ቀላል አይደለም። ብዙዎች በመሀል አቋርጠዋል። አንቺ እዚህ ደርሰሻል። ኢንካሬጅ የሚያደርጋችሁ የሚያበረታታ ጽሁፍ ነው። በርቺ፣ ጎበዝነሽ፣ ጎበዝነሽ፣ ትችያለሽ የሚል ነገር ነው። አብሮ ነው የሚመጣው ማለት ነው። እንግዲህ እንኳን ደስ ያላችሁ። የቱ ጋር እንደምናስቀምጥ በዛው በሞባይል እየቀዳው ነው እና እየቀረጽኩ ነው። ይታያችኋል አይደል? በዚህ ውስጥ ይታያል። በጣም ደስ ብሎኛል። የት እንደማደርግ አላውቅም። በእናንተ ምርጫ ደግሞ የሆነ ቪዲዮ ስሰራ ሁሌ ይዤ እየመጣው እንደዚህ አሳያችኋለሁ። ስቀልድ ነው። በጣም ደስ ብሎኛል። እንኳን ደስ ያላችሁ እላለውኝ። አልሐምዱሊላህ ረቢል አለሚን። የእናንተ ውጤት ነው። እውነት ለመናገር እናንተ ባታዩኝ ሰው ባይመለከት ይሄ አይመጣም። እኔ ጋር ተቀመጠ እንጂ የተመልካቼ ሁላ ውጤት ነው ብዬ ነው የማስበው። የሚጠቅማችሁን ነገር ምናልባት 100,000 ሰው የአንድን ቪዲዮ አይቶ ከ100,000 20-30 ሰው ተጠቅሞበት ሌላውን ደግሞ ምንም የማይጎዳው ከሆነ በጣም ደስተኛ ነኝ። እኔ የምፈልገው ነገር ማንንም ሳይጎዳ የተወሰነ ሰው ቢጠቀም፣ ግን ደግሞ አንድ ሰው ወይንም ደግሞ 50 ሰው ተጠቅሞ አንድ ሰው እንዲጎዳ አልፈልግም። የሚጠቀመው ሰው ጥቂት ሆኖ ማንም ባይጎዳ ደስታዬ ነው እና በተቻለኝ አቅም እውነተኛ የሆነ ነገር ይጠቅማችኋል ብዬ የማስበውን ነገር ለማቅረብ አስባለሁ፣ ሞክራለሁ፣ በደንብም አነባለሁ። ራሴ ላይ የምሞክረውን ነገር ሞክሬ ያቀርብላችኋለሁኝ። እንደዛውም ደግሞ እንደምታመሰግኑኝ እንደምታበረታቱኝ እያየው ነው እና በጣም ነው ደስ የሚለኝ። አልሐምዱሊላህ። እንኳን ከኔ ጋር እስካሁን ድረስ ሆናችሁ አሁንም በስተን ተባስተን ደግሞ ምን ይታወቃል 1,000,000 ሰብስክራይበር ሆነን የጎልደኑን አዋርድ እናገኝ ይሆናል፣ አይታወቅም። ጤና ሰጥቶን ሰላም ሰጥቶን እናንተም ደግሞ አላህ ስደት ላይ የሆናችሁ የሰው ቤት የምትሰሩ የሆነ ነገር ያልተመቻቸላችሁ ብቻ የሆነ እቅድ ያላችሁ ገብቼ አግብቼ ወይም ደግሞ ከታመማችሁ ድኜ፣ ሁሉም ሰው የሆነ ነገር እቅድ አለውና ሁሉንም ያሰባችሁትን አሳክቶላችሁ ወደምትፈልጉት ጎዳና አላህ ያድርሳችሁ እላችኋለሁ። በርቱ፣ ተስፋ አንቁረጥ። ሁሉም ነገር ይቻላል ብለን እንግባበት። የማይቻል ከሆነ ደግሞ በቃ ጥሩ ለእኛ ስላልሆነ ነው ያልተቻለው እንጂ እኛ ስላልቻል ነው አይደለም ብዬ ነው የማስበው። ከዚህ ጀምሮ ድምጼ ይዘጋል ማለት ነው። በጣም በጣም መኪና ይጮኋል ከኋላዬ። የኔ ድምጽ ምንም ስለማይሰማ ከዚህ በኋላ ድምጼን ያኛውን ድምጽ ገደልኩትና ሚውት አደረግኩትና ከኋላ ማውራት ጀመርኩኝ። በጣም ይቅርታ፣ ምን እንዳልኩኝ አትሰሙትም። ለዛ ነው ከኋላ ያወራሁት። ምለውን ነገር ጨርሻለሁ። በጣም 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 ደስ ብሎኛል። አልሐምዱሊላህ። ያው ደስታም ሰማይ የሚነካ ከዛ ደግሞ ሰማይ ነክተን ወደታች የምንፈጠፈጥ ሳይሆን በልኩ በያለንበት እዛው ባለንበት በመጠኑ እንደሰታለን። እሱን ደግሞ ያው አመስግኛለሁ። ሁሉንም እናንተንም ከልብ ከልብ አመሰግናችኋለሁ። በያላችሁበት አላህ ይጠብቃችሁ። መልካሙን ሁሉ ተመኘውላችሁ። ምንም አይጭነቃችሁ። ሁሉም እንደሚያልፍ እመኑ። ብዙ ፈተናዎችን ሁሉም ሰው ያልፋል። እኔም በራሴ የራሴ የሆነ ማምነው ፈተና ነበረኝ፣ አልፌዋለሁ። ለወደፊትም ደግሞ የሆነ ፈተና የሚመጣ ከሆነ ችለን ችዬው የምወጣው ለዛ ለፈተና እጅ የማልሰጥ ሆናለሁ ብዬ ተስፋ አደርጋለሁ። እናንተም ደግሞ እንግዲህ በአላህ ይሁንባችሁ ልላችሁ እችላለሁ። በዱዋችሁ አትርሱኝ። አማና ይሁንባችሁ። እቺን አለምም ቀጣዩን አለምም በጥሩ እንዳልፍ ውጤታማ እንድሆን እማጸናችኋለሁ፣ ወይንም ደግሞ በአላህ ስም እጠይቃችኋለሁ። ዱዋ ስታደርጉ ያቺ ልጅ ብላችሁ አስታውሱኝ እላችኋለሁ። በጣም ነው የምወዳችሁ የማከብራችሁ። አላህ በያላችሁበት ይጠብቃችሁ። የምትመለከቱኝ ደግሞ የተመልካችሁን ቁጥር እንጂ እያንዳንዳችሁን ስለማላውቅ በአጠቃላይ ለሁላችሁም መልካሙን እየተመኘውላችሁ ክፉ ነገር እንዲያነሳላችሁ ወይንም ደግሞ እንዳይመጣባችሁ እየተመኘው ዱዓ እያደረግኩ በዚሁ እሰናበታለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።